አይምሮን ሁሉ በሚያልፍ በእግዚአብሔር ሰላም ተጠብቄ ኖራለሁ ልቤ አይሰጋም ተጠብቄ ኖራለሁ በእግዚአብሔር ሰላም ነገ ምን ይሁን ምን ይመጣ ብዬ ልቤ አይሰጋም ተጠብቄ ኖራለሁ በእግዚአብሔር ሰላም ተጠብቄ ኖራለሁ ልቤ አይሰጋም እግዚአብሔር ሁለት በቃሉ ተስፋ ተማመናል ጨለማ ባንተ ዘንድ ከቶ አይጨልምም የመልካምነት ገና ላለቀ መለዋወጥ መቀያየር የሌለብኝ የሰላም አባት ልቤ አንተ ስላመነ ሆነልኝ መለዋወጥ መቀያየር የሌለብኝ የሰላም አባት ልቤ አንተ ስላመነ ሆነልኝ የሰላም አባት የፍጥረት ገዢ ምድርና ሞላዋን ይዟታል እጅ በፈቃድ በእውቀት የምትመራ በፍቅር ብዛት በየማለዳው የምረት የኔ ህይወት በፈቃድ በእውቀት የምትመራ በፍቅር ብዛት በየማለዳው የምረት የኔ ህይወት አይሰጋ አልፈራ በእግዚአብሔር ሁለት በቃሉ ተስፋ ተማመና በምሰማው ዜና ልቤ እንዳይርቅ በውስጤ በመንፈሴ ባስቀመጥከው በመንፈስህ ሐሴት አደርጋለሁ ትምክህቴ ነህ በውስጤ በመንፈሴ ባስቀመጥከው በመንፈስህ ሐሴት አደርጋለሁ ትምክህቴ ነህ አይምሮን ሁሉ በሚያልፍ በእግዚአብሔር ሰላም ተጠብቄ ኖራለሁ ልቤ አይሰጋም ተጠብቄ ኖራለሁ በእግዚአብሔር ሰላም ነገ ምን ይሁን ምን ይመጣ ብዬ ልቤ አይሰጋም ተጠብቄ ኖራለሁ ልቤ አይሰጋም ተጠብቄ ኖራለሁ በእግዚአብሔር ሰላም
እግዚአብሔር ሰላም ተጠብቄ ኖራለው ልቤ አይሰጋ ሰላም ለእናንተ ይሁን ቅዱሳን ሁላችሁም እግዚአብሔር ቤተሰቦች እንደምን ሰነበታችሁ እንደምን ከረማችሁ እግዚአብሔር ረድቶኝ ዛሬ በዚህ ሰዓት ገብቻላቅም አልተለመደም አይ ቲንክ ሰዓቱ ለሁላችንም ለኔ አዲስ ነው በዚህ ሰዓት ገብቼ ስለማላቅ ላይቭ ግን ያው ከፕሮግራሞች መደራረብ የተነሳ በውስጣችሁ እግዚአብሔር ቃል እያመጣ እንድትናገሩት መልእክት እንድታስተላልፉ እየፈለገ ዝም ብሎ መቀመጥ ግን ይከብዳልና ለዛ ነው ዛሬ በማይመች ሰዓት ከዚህ በኋላ በዚህ ሰዓት እንደውም ሳልቀጥል ንቀጥርም አይመስለኝም ስራው ይሄን የመጣው ከስራ እንደመጣው ነው ትንሽ ራሴን አስተካክይ ማለት ራሴን ትንሽ አዘጋጅቼ ወደ መስመር የገባሁት ዛሬ ላካፍለው መፈልገው ወይም ደግሞ ላስተላልፈው መፈልገው መልእክት አለኝ ያ መልእክት ምንድነው ብዙ ጊዜ ሰዎች እነሱ ባሉበት መንፈስ ውስጥ እነሱ በወረዱበት ልክ እኔና እናንተን ያወርዱን ይፈልጋሉና ሰሞኑን ዝም ብዬ አንድ ነገር አስተውል ነበር ማስተውልና ማየው ነገር ምንድነው ሰዎች እነሱ በገቡበት እነሱ ባሉበት ነገር ውስጥ እኔና እናንተን ማብረው ሊጨምሩ ይፈልጋሉ እና ወደ እግዚአብሔር ቃል ግን እንድመለከት አደረገኝ የእግዚአብሔር ቃል ምንድነው የሚለን እነሱ በወረዱበት ልክ ልንወርድ እንደውም አንድ ጊዜ እንደዚህ አይነት ነገር ውስጥ ሰዎች ሞር የገቡ ሲመጡ ምንድነው የእግዚአብሔር ቃል ወደ ውስጥ እየመጣ ነበርው ነህሚያ ነበር ያነሳልኝ ነህሚያ ወርደን እንነጋገር እናኑረድ ታችን ወርድ እና እንነጋገር ይሉ ነበርና ወርድ ዘንድ አይቻልኝም ነበር ያለው እግዚአብሔር ካስቀመጠን ከፍታ ውስጥ የሚያወርደን እግዚአብሔር ካስቀመጠን ቦታ ላይ የሚያወርደን እነሱ በወረዱበት ልክ እኛንም ሊያወርዱን የሚፈልጉ የዳቢሎስ መልእክተኞች ስላሉ ማለት ነው መልእክቴ አይደለም ግን አንድ ነገር ልናገር መፈልገው ሰዎች በወረዱበት ልክ አትወርዱ እግዚአብሔር እናንተን ባስቀመጣችሁ ከፍታና እግዚአብሔር እናንተን ባስቀመጣችሁ ቦታ በዛ ቦታ ተገኙ እነሱ እታች አዘቅቱ ስለወረዱ አብራችሁ አዘቅታችሁ ወረዱ እነሱ በክፋት ስለወረዱ እኛም በክፋት መውረድ የለብንም እነሱ በጥላቻ ስለወረዱ እኛ በጥላቻ መውረድ የለብንም በውስጣቸው ባለው ክፋት እኔና እናንተንም አብረውን በክፋታቸው ተባባሪ አድርገው ሊያወርዱን ይፈልጋሉ እና ይሄን መልእክት የምትሰሙ ሰዎች ደግማችሁ ልትሰሙት አሁን ላይቭ ላይ እንኳን ከወጣ በኋላ መልእክቱን የምትሰሙ ሰዎች እባካችሁን መንፈሳችሁን ጠብቁ እግዚአብሔር ባስቀመጣችሁ እግዚአብሔር በሰጣችሁ ነገር ላይ በዛ ስፍራ ተገኙ እከልዬ ስለወረደ መውረድ የለብንም እከልዬ የሆነ አዘቅት ውስጥ ገብቶ እሱ በጭቃ እየተጨማለቀ እኔና እናንተ ማብረን መጨማለቅ የለብንም በዘጥላቸው ውስጥ ተቀምጦ እኔና እናንተን በዛ ተጽኖ ውስጥ ሊጥለን ይፈልጋል በጣም እየገረመኝ ነበር በጣም ከሚገርመኝ አንዱ ምን እንደሆነ ታቃላችሁ ይልቁንም የእግዚአብሔር ቤተሰብ ተብለው የእግዚአብሔር ህዝብ ተብለው እግዚአብሔር ከሰጣቸው ፖዚሽን ወርደው እታች የተገኙ ሰዎች ቀለው በእግዚአብሔር ሚዛን ቀለው የተገኙ ሰዎች ስላሉ እኔና እናንተ ክብራችንን እግዚአብሔር አምላክ የሰጠን ክብር አለ በዛ ክብር ውስጥ ራሳችንን እንጠብቅ መልእክቴ ዛሬ አንድ ነው የማስተላልፍላችሁ መልእክት ምን አልባት ብዙ ጊዜ ሰምተናል ተሰብከናልም ብዙ ነገር ተባ ብለናል ይሄንን ክፍል ሁለተኛ ቆሮንቶስ ምዕራፍ 2 ላይ ያለውን ቃል ነው ከቁጥር 16 ጀምሮ ባነበው ጥሩ ነው ለምታያዘ ሐሳብ ስላለው ስለዚህ ካሁን ጀምሮ ማነበው ባዲሱ መደበኛ ትርጉም ነው እንደዚህ ይላል ስለዚህ ካሁን ጀምሮ ማንንም በውጫዊ ነገር አንመዝንም ከዚህ ቀደም ክርስቶስን በዚህ መልክ መዝነነው ነበር ከእንግዲህ ግን እንደዚህ አናደርግም ስለዚህ ማንንም በክርስቶስ ቢሆን አዲስ ፍጥረት ነው አሮጌው ነገር አልፏል እነሆ አዲስ ሆኗል ይህ ሁሉ ከእግዚአብሔር ነው እርሱ በክርስቶስ አማካኝነት ከራሱ ጋር አስታረቀን
የማስታረቅንም አገልግሎት ሰጠን። እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሊያስታርቅ የሰዎችንም በደል አይቆጥርባቸውም ነበር። ለኛም ደግሞ የማስታረቅን ቃል ሰጠ። ስለዚህ እኛ የክርስቶስ እንደራሴዎች ነን። እግዚአብሔር በእኛ አማካኝነት ጥሪውን ያቀርባል። እኛም ከእግዚአብሔር ጋር ታረቁ ብለን በክርስቶስ እንለምናቸዋለን። እኛ በርሱ ሆነ የእግዚአብሔርን ጽድቅ እንድንሆን ከኃጢአት የሌለበትን እርሱን እግዚአብሔር ስለኛ ኃጢአት አደረገው ይላል። እምፈልገው ቁጥር 18 19 ያለውን ነው። እስከ 20 ድረስ ሊሄድ ይችላል። ይሄንን ክፍል ስንመለከት የማስታረቅን አገልግሎት እግዚአብሔር በክርስቶስ ኢየሱስ ለኛ አድርጎልናል ይላል። ለምንድን ነው እግዚአብሔር እኛን ሊያስታርቀን የፈለገው? ለምንድን ነው እግዚአብሔር እኛን መታረቅ የፈለገው? ተጣልተናል እንዴ እኛና እግዚአብሔር? በእኛና በእግዚአብሔር መካከል ጠብ ነበር እንዴ? ለምንድን ነው ልጁን ልኮን እናንተ መታረቅ የፈለገው እግዚአብሔር? ይሄንን አገልግሎት እግዚአብሔር ራሱ ይላል ይሄን ሁሉ ከእግዚአብሔር ነው አለ። ሁሉ ከማን ነው? ከእግዚአብሔር ነው። እርሱ አለ በክርስቶስ አማካኝነት ከማን ጋር አለ? ከራሱ ጋር፣ ከእግዚአብሔር ከራሱ ጋር ምን አደረገን? አስታረቀን። በክርስቶስ የታረቀ ትውልድ፣ ከእግዚአብሔር ጋር የታረቀ ትውልድ ታርቆ ብቻ የሚቀመጥ አይደለም፣ አስታራቂ ነው። ያስታርቃል። የማስታረቅን አገልግሎት ተቀብሏል። የማጣላትን አይደለም። ክፉ ዘር እየዘራ የሚያጋጭ አይደለም። ከእግዚአብሔር ጋር የታረቀ ትውልድ ሰውን ያስታርቃል። ለምን? እሱ ከእግዚአብሔር ጋር በክርስቶስ አማካኝነት ስለታረቀ። ታርቆ ብቻ አልቆመም። ነገር ግን የታረቀ ሰው ቀጥሎ የሚነግረን ነገር የማስታረቅን አገልግሎት ሰጠን ነው የሚለው። የታረቀ ሰው ከእግዚአብሔር ጋር እርቅን ያገኘ ሰው የማስታረቅን አገልግሎት ከእግዚአብሔር ተሰጥቶታል። ጠበኛ አይደለም። ጠብን እየዘራ ክፉ ዘርን እየዘራ ሰውን የሚያለያይ አይደለም። የማይሆን ሰውን የሚቆረቁር ነገር እየተናገረ ጠብን የሚዘራ አይደለም። ተሰጥቶታል። አገልግሎት አለ። አንተ ከእግዚአብሔር ጋር በክርስቶስ የታረክ ትውልድ፣ አንተ የማስታረቅን አገልግሎት ከእግዚአብሔር ተቀብለሃል። ሁሉ ከማን ስለሆነ? ከእግዚአብሔር ስለሆነ ይለናል። በዚህ ብቻ አላበቃም። የማስታረቅን አገልግሎት ከሰጠው ያንን አገልግሎት የተቀበለ ትውልድ በምንድን ነው ማስታርቀው? ምንድን ነው ማስታርቀው ሊል ይችላል። እዚህ ጋር ግን ይናገራል ከእግዚአብሔር ጋር በልጁ የታረቁ የማስታረቅን አገልግሎት ተሰጥቷቸዋልና እነሱ ሁልጊዜ አስታራቂዎች ናቸው። ጠበኞች አይደሉም። ክብሪት የሚጭሩ አይደሉም። ትንሽ እሳት በነደደበት ጋዝ እየጨመሩ የሚያርከፈክፉ አይደሉም። አስታራቂዎች ናቸው። እርቅን የሚያውቁ ናቸው። ለምን? ታርቀዋል። በክርስቶስ ኢየሱስ ከእግዚአብሔር ጋር ታርቀዋል። አሁን ያለንበትን ሁኔታ ተመልከቱ። እኔና እናንተ በክርስቶስ ከእግዚአብሔር ጋር ታርቀናል የምንል ሰዎች፣ እርቅን አግኝተናል የምንል ሰዎች በእውነት አስታራቂዎች ነን ወይ? አማኝ እኔ በክርስቶስ ኢየሱስ አምናለሁ። እኔ በክርስቶስ ኢየሱስ የማምን ሰው ነኝ፣ መንግስቱን የምወርስ ሰው ነኝ የምትል ሰው የማስታረቅ አገልግሎት ተሰጥቶ ግን ጠብን እየዘራ እያጣላ ያለ ትውልድ ዛሬ በእግዚአብሔር መንፈስ ውስጥ ሆኜ ነግራቸዋለሁኝ። እግዚአብሔር ያልሰጠንን አገልግሎት እያገለገልን ስላለ የተሰጠን አገልግሎት አለ። የማስታረቅ አገልግሎት ምን ላገልግል ብለን እንዳትጨነቅ የማሳረቅ አገልግሎት ተሰጥቷል። ሰሙኛላችሁ ወገኖቼ፣ እግዚአብሔር ለኔና ለእናንተ የሰጠን አገልግሎት አለ። ተራ ሰዎች አይደለንም። ከእግዚአብሔር ጋር ታርቄያለሁ የምል ሰው ከሆንኩኝ አገልግሎት አለኝ። አገልግሎቴ ደግሞ የማሳረቅ አገልግሎት ነው። የተጣላ እኔና እናንተ በእኛና በእግዚአብሔር መካከል የነበረውን ጥል ክርስቶስ ያንን ጥል አፍርሶ ከእግዚአብሔር ጋር ካስታረቀን፣ አንድ ካደረገን፣ የታረቀ ሰው ከእግዚአብሔር ጋር ጠቡ
ነው። ሁለተኛው እግዚአብሔር በክርስቶስ ዓለምን ከራሱ ጋር ሲያስታርቅ የሰዎችን በደል አይቆጥርም ነበር። አይቆጥርም ነበር በደልን። ዛሬ የሞተን ታሪክ የማናቀውን የሌለንበትን ታሪክ ትውልድ የማያቀውን ትውልድ የማያቀውን ታሪክ እያነሳ በደልን የሚቆጥር እኔ አማኝ የሆኑትን አይደለም የምናገረው፣ አማኝ የሆኑትን ሰዎች ነው የምናገረው። እነሱም አይደሉም አባቶቻቸው በሌሉበት ዘመን ውስጥ በደል ይቆጥሩልናል። ከእግዚአብሔር ጋር ታርቀናል የሚሉ ሰዎች፣ ከእግዚአብሔር ጋር አርቀን አግኝተናል የሚሉ ሰዎች፣ ልንገራችሁ፣ እግዚአብሔር የእያንዳንዳችንን በደል ቢቆጥረው፣ የእያንዳንዳችን የበደልነውን በደል ቢቆጥረው ማን በሕይወት ይኖር ነበር? በደልን አይቆጥርባቸውም ነበር አለ። ስለዚህ ለእኛ እኛ የማስታረቅ አገልግሎት የተሰጠን ሰዎች ከእግዚአብሔር ጋር ዓለምን ሁሉ ከራሱ ጋር ያስታረቀ እግዚአብሔር፣ በልጁ ያስታረቀ እግዚአብሔር በደልን አይቆጥርም። ታዲያ ወገን ያንተ ከየት አምጥተው ነው በደልን የምትቆጥርልኝ? የሞተ ታሪክ እያነሳ የምትተርክልኝ? እርቅን ከማምጣት ይልቅ ልዩነታችንን እያሰፋኸው በመካከል በወንድማማቾች መካከል ጠብን የምትዘራው፣ በደል እንዲህ ተደርጓል እያልክ በደል የምትከምረው እግዚአብሔር ያንተን በደል የሻረልህ፣ እግዚአብሔር የእያንዳንዳችንን በደል የሻረልን ከዛ በደል መቁጠር ውስጥ እንድንወጣ ነው። እኔም አይደለሁም አባቶቼ የሌሉበትን ታሪክ የቅድም ቅድመ አያቶቻችንን ታሪክ እያነሱ ይዘክሩልናል፣ በደል ይቆጥሩልናል፣ ጥላቻ ይሰብኩልናል። መድረኮቻችን የጥላቻ የአንድ ዘር ማንጸባረቂያ የክርስቶስን ወንጌል የሚሰበክበት ሳይሆን የማንም ወገን አይደለሁም። ሰማያዊ ዜጋ ያሆንኩ ሴት ነኝ። ከምድራዊ ነገር ውስጥ ያወጣኝ ነኝ። እግዚአብሔር በዚህ ባርኮት ባርኮኛል። ያ ሰማያዊውን ነገር ስለገባኝ ነው። ስለ ምድራዊ ነገር ስለ እናንተ ስለምታዝኑበት፣ እናንተ ስለምትጨቃጨቁበት፣ እናንተ ጠብን ስለምትዘሩበት ነገር የለሁበትም። ለምን እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ ደሙን ሲያፈስ በቀራንዮ መስቀል ላይ ሲሞት ደሙን እያፈሰሰ ያንን ከእግዚአብሔር ጋር የነበረንን ያንን ሁሉ በደል ሲሽረው ያ የመስቀሉ ዋጋ ገብቶኛል፣ የመስቀሉ ምስጢር ገብቶኛል። አሁን ምን ማለት እንደሆነ ታውቃላችሁ? ጌታ ኢየሱስ ክርስቶስ የሰራውን ስራ ዲና እያደረግነው ነው። የጥልን ግድግዳ ያፈረሰውን ክርስቶስን እንዳልተሰቀለ እንዳልሞተ ወንጌላችንን ከንቱ እያደረጋችሁ ነው። የተሰጠህን አገልግሎት ትተህ ያልተሰጠህን ነገር እየሰራ በደል ትቆጥራለህ። አባቶቻችን እንዲያደረጉ ብለህ በደል ትቆጥራለህ። እግዚአብሔር የእያንዳንዳችንን በደል ቢቆጥር ኖሮ በህይወት የመቆም ዛሬ አሜሪካ ሁን፣ ካናዳ፣ አውሮፓ ሁን፣ ኢትዮጵያ የትም ሁን በህይወት አትገኝም ነበር። እግዚአብሔር በደሌን ስላልቆጠረብኝ ነው፣ በክርስቶስ ኢየሱስ ህይወትን ስላገኘው ነው ዛሬ በህይወት መቆሜ መተንፈስ መቻሌ። ወገኔ ነግረሃለውኝ፣ ተመለሱ። የእግዚአብሔር ህዝብ ነን የምትሉ እግዚአብሔር የሰጣችሁ የማስታረቅ አገልግሎት እንጂ የጠብ አገልግሎት አይደለም። የተከደነን ታሪክ እየገለጣችሁ በደልን የምትቆጥሩ አትሁኑ። በደል እግዚአብሔር አይቆጥርም። ደግሜ ጮኬ እናገራለሁኝ፣ የማንም ቅጥረኛ አይደለሁም። ነግራችኋለሁኝ፣ የማንም ወገንም አይደለሁኝም። የላይኛው ነኝ። ከላይኛው ጋር ነው ብቻ ነው እሱ የሚናገረኝን ነው የምናገረው። ዘር ቢያስፈልገን ኖሮ እኮ ሰማያዊ ዘር ባልሰጠን ከእግዚአብሔር ተወልዳችኋል የእግዚአብሔር ዘር ናችሁ ባላለን ኖሮ፣ ዘር ቢያስፈልገን ኖሮ አንተ ምድራዊ ዘርህን እየቆጠርክ የሞተን በደል እየቆጠርክ ከሙት መንፈስ ጋር የምትጣላ የእግዚአብሔርን ወንጌል የማታውቅ
የክርስቶስን ወንጌል የማታውቅ ነህ። ብታውቅ ኖሮ የክርስቶስን ወንጌል ይህንን የከበረውን ቃል ይዘህ ጠብን አትዘራውም ነበረ። እነግራችኋለሁኝ፣ መሪ ብትሆኑ፣ የቤተ ክርስቲያን አገልጋይ ብትሆኑ፣ በዚህ መንፈስ ውስጥ ካላችሁ እንድትመለሱ ነው። ታናሽ፣ በጣም ታናሽ ተራ ሴት ነኝ፣ ግን የከበረ ነገር በውስጤ እንዳለ ጌታ ስላወቀ ነው ይህንን በእኔ በደካማ ሊያስተላልፍላችሁ የፈለገው። ነግራችኋለሁኝ። አይበቃችሁም? ጥላቻችሁ አይበቃችሁም? በደል መቆረጣችሁ አይበቃችሁም? እስቲ ውጡ፣ ውጡ ከዚህ መንፈስ ውስጥ። ሰማያዊውን ነገር እሹት፣ በክርስቶስ የተደረገልን ነገር እሹት፣ በክርስቶስ የተደረገ የተከፈለውን ዋጋ አስቡት። የበደልን ብዛት ብትተርከው ብትተርከው፣ እንዲያደርገው አባቶቻችን እንዲያደርገው እናቶቻችንን እንዲያደርገው ወገኖቻችን እንዲያደርገው ብለን ብታወራው ሕይወት አይሰጥህም። ወደ ሞት ነው የሚመራ፣ ወደ ሞት ነው እየመራ ያለው። ያ የእግዚአብሔርን መንግስት አይወክለውም። ቅድም ነግሬያችኋለሁ፣ እነሱ በወረዱበት ልክ ሊያወርዱን ይፈልጋሉ። የወንጌል እውነት የገባው ሰው ግን አይወርድም፣ አይወርድም። እነግራችኋለሁ፣ እግዚአብሔር በክርስቶስ ከታረቀን፣ እርቅን ካገኘን፣ እርቅን ያገኘ ሰው አገልግሎት ተሰጥቶታል፣ የማስታረቅ አገልግሎት። ሁለተኛው በደልን የሚቆጥር አይደለም እግዚአብሔር። የእያንዳንዳችንን በደል አልቆጠረብንም። ስለዚህ የማንንም በደል ልንቆጥር አልተጠራንም። ምን እንደሚል ታውቃላችሁ? ለእኛም ይላል ዳግም የማስታረቅን ቃል ሰጠን ነው የሚለው። በደልን የምንቆጥርበት ቃል አይደለም የተሰጠን፣ የማስታረቅን ቃል ሰጠን ይላል። ትሰማኛለህ ወገኔ? እግዚአብሔር በልጁ በኢየሱስ ክርስቶስ ለእኛም ዳግም የሰጠን የማስታረቅ ቃል ነው። ቃል ሰጥቶናል። ጠብን የሚዘራ ቃል ሳይሆን የሚያስታርቅ ቃል። ያ ቃል የሚያንጽ ቃል፣ በደልን የሚቆጥር አይደለም። የፍቅር ቃል፣ የሰላም ቃል፣ የእውነት ቃል፣ የበጎነት ቃል፣ የምህረት ቃል። ይህንን ቃል ሰጥቶናል እግዚአብሔር። ይህንን ስላልገባህ ነው ትላንትና ለተወለደው ልጆቻችን መርገምን እያስተላለፍንላቸው እየሄድን ያለ ነው። ጥላቻ ውስጣቸው እንዲገባ፣ ውስጣቸው መራርነት እንዲገባ፣ ቁጣ እንዲገባ። አልተሰጠህም እኮ ይሄ ቃል እኮ አልተሰጠህም። የተሰጠህ ቃል እኮ የማስታረቅ ቃል ነው። ለእኛ የተሰጠን አገልግለኝ፣ በማስታረቅ ቃል አገልግለኝ ብለው ሲናገር እግዚአብሔር እሱ ስለታረቀ፣ በልጁ ስለታረቀ፣ በደልህን ሳይቆጥር ቃል ሰጥቶ፣ የማስታረቅን ቃል ሰጥቶ፣ በምድር የመቆየት ሚስጥር ይሄ ነው። ይሄ ነው የማስታረቅን ቃል እየተናገርክ ከእግዚአብሔር ጋር ሰዎችን የምናስታርቅበትን ቃል ተሰጥቶናል። ጠብን የምንዘራበት አይደለም። ክርስትና እንዲህ ከሆነ ይቅርብን ሰዎች እስኪል ድረስ የሚያደርግ በውስጣችን የገባ መራርነት፣ በውስጣችን የገባ ክፋት፣ በውስጣችን የገባ ጭካኔ፣ በውስጣችን የገባ ይቅር አለማለት። በእውነት ላቸዋለሁ፣ ምን አይነት መንፈስ ውስጥ ነው የገባ ነው? ምን አይነት መርዝ ውስጥ ነው ውስጣችን የገባው? እግዚአብሔርን መፍራት የለም በመካከላችን። አንዱ ተነስቶ ክፉ ዘር ይዘራል፣ ያንን ክፉ ዘር ደግሞ ሰው ይቀባበለዋል። እነግራቸዋለሁ፣ ከአፋችን ያወጣናት ቃል አይገባንም እንጂ በሰዎች ላይ ያስቀመጥናት ከርስ በራሳችን ዘራችን ላይ በራሳችን ህይወት ላይ ናስቀመጥ ነው። ያንን ድንጋይ ለማንሳት አመታት ይፈጃል፣ አመታት ይፈጃል። ቢ ኬርፉል ወገኔ። በሌላ ላይ አውጥተ የምትናገረው ቃል የማያሳርቅ ቃል ከሆነ መርገም ከሆነ በትውልድ ላይ በዘር ላይ አስቀምጠ ሆኖ ያለፍከው ነገ ጠዋት ላንሳው ብትለው የማይነሳ ተራራ ድንጋይ ይሆንብሃል። ልክፋው ብትል የማይገፋ ተራራ ይሆንብሃል። ያወጣኸው ቃል አንተኑ መልሶ ራስን ይይዘሃል። ምን እናድርግ ታዲያ?
እግዚአብሔር አሰራቂ ናችሁ ብሎ አገልግሎት ከሰጠን ቃሉን ከሰጠን ሶስተኛው ምን እንደሆነ ታውቃላችሁ? ለእኛም አለ ደግሞ የማስታረቅን ቃል ከሰጠን ካለ በኋላ ስለዚህ አለ እኛ የክርስቶስ መልእክተኞች ነን፣ አምባሳደሮች ነን። መልእክታችን ደግሞ መልእክት አለው። መልእክቱ ምንድን ነው ታውቃላችሁ? ከእግዚአብሔር ጋር ታረቁ ብለን ስለ ክርስቶስ ምን የምንል ሰዎች ነን አለ። የምንለምን ሰዎች ነን። መልእክተኝነትን ትተኸው የጠላት ባሪያ ሆነሃል። የማሳረቅን አገልግሎት የማያገለግሉ ሰዎች የዲያብሎስ ባሪያዎች ናቸው። ከአፋቸው መርገምን ከስር የሚያወጡ ሰዎች የዲያብሎስ አገልጋዮች ናቸው። ነግራችኋለሁኝ፣ የተሰጠ ቃል የማሳረቅ ቃል እንጂ የማጣላት አይደለም። መድረኮቻችን የሞላንበት በልባችን ውስጥ የሞላውን ክፋት ተመልከቱት፣ ተመልከቱት። ጌታ ሆይ አይምሮዬን በቃ ፈውሰው፣ ልቤን ፈውሰው። በማየው በምሰማው ነገር እንዳልወሰድ ከዚህ ነገር ውስጥ በዚህ ነገር ውስጥ እንዳልዋጥ በዚህ ነገር ውስጥ እንዳልያዝ። ሳታቁት ጥላቻው፣ ሳታቁት ይቅራል ማለቱ፣ ሳታቁት ዘረኝነቱ፣ ሳታቁት ክፋት ውስጥ፣ ሳታቁት መልእክተኞች መሆናችሁን ረስታችሁት ማለት ነው። ዛሬ ነግራቸዋለሁ። እኔና እናንተ ከእግዚአብሔር ጋር ታረቅን የምንል ሰዎች የእግዚአብሔር መልእክተኞች ነን፣ አምባሳደሮች ነን። አንተ የክርስቶስ መልእክተኛ መልእክተኛ ከሆንክ የማስታረቅ አገልግሎት ተሰጥቶሃል። ለምን እንደዛ እንዳለን ታውቃላችሁ? ማቴዎስ ምዕራፍ 5 ላይ የሚያስተራርቁ ምኖች ናቸው አለ? ብፁዓን ናቸው። እነሱ ምን ይባላሉ አለ? የእግዚአብሔር ልጆች ይባላሉ። የእግዚአብሔር ልጆች ይባላሉ። ምን የሚሉ የሚያጣሉ ጠብን የሚዘሩ አይደለም፣ የሚያስተራርቁ የማስታረቅ ቃል ያላቸው መልእክተኛ የሆኑ ከእግዚአብሔር ጋር ሰዎች የተጣሉትን የሚያሳርቁ በክርስቶስ ኢየሱስ የተሰራልን ነገር እየተናገሩ የሚያሳርቁ። መልእክተኝነትን ትተህ የባሪያ የዳቢሎስ ባሪያ ሆነ በቀንበር ውስጥ ተውጠ ሌሎችን በቀንበር እንዲዋጡ ስብከትህን፣ ሚዲያህን፣ ያለህን ነገር ሁሉ ለዚህ ለክፋት የምትጠቀም አንተ ለስሙ የእግዚአብሔር አገልጋይ ነኝ ትላለህ። አንቺ ለስሙ የእግዚአብሔር አገልጋይ ነኝ ትያለሽ፣ ግን መልእክተኝነትሽ የክርስቶስን ወንጌል አይደለም። ምድራዊ ዘረኝነት፣ ጥላቻን፣ ይሄ ውስጥ የሞተን ታሪክ በደልን የመቁጠር አልነበርሽም። አባቶችሽም አያውቁትም። የተነገረው ታሪክ ሁሉ ውሸት ነው፣ እውነት አይደለም። በመንፈሳዊ አይን ብታዩት ኖሮ ምድራዊ የሚደረገው ጠላት የሚያደርገውን አጀንዳ ነቅታችሁ በተቃወማችሁ ነበር። አብራችሁ እያጨበጨባችሁ ዘረኝነታችሁን አሳያችሁን። አብራችሁ እያጨበጨባችሁ ክፋታችሁን አሳያችሁን። በእውነት ነው የምላችሁ፣ እኔማ ያፈርኩባችሁ ሰዎች አላችሁ። በጣም ነው ያፈርኩባችሁ። በጣም የምጠብቃችሁ የእግዚአብሔር ነገር አላችሁ ብዬ የምላችሁ ሰዎች በክፋት ተይዛችሁ ሳይ፣ በአመፅ ውስጥ ተይዛችሁ ሳይ፣ እግዚአብሔር ነፃ ያውጣችሁ ብዬ ከመጸለይ በስተቀር የእናንተን ነገር መከተልም ስላልፈለኩኝ አንዳንዶቻችሁን እንደውም ከፌስቡኬ ላይ ሁሉ አስወጥቻችኋለሁኝ። አልፈልግም። የምትዘሩት መልካም እንደ ክርስቶስ መልክተኞች ሆናችሁ ሳይሆን ክፋትን እየዘራችሁ ስላለ። አንድ ሰው እንዲህ ያለኝ፣ አስወጥተሽኛል ከፌስቡክ ሽለኝ። አዎ አስወጥቻለሁኝ፣ አዎ አስወጥቻለሁኝ። ለምን እንዳስወጣው ልንገር። ክፋት በፔጅ ላይ የምትጽፈው ክፋት ጥላቻን ነው፣ ይቅር አለማበለትን ነው፣ አመፅን ነው። ከዚህ የተነሳ ያንተን አመፅ ያንተን ክፋት ላለማስተናገድ ላለማየት ብሎክ አድርጌ አውጥቻለሁኝ። እቀጥላለሁ። ክፋቶቻችሁን ይዛችሁን በእኔም ማየት ስለማልፈልግ ማለት ነው። ለምን ምን ቅድም ብያችኋለሁ፣ መውረድ አልፈልግም፣ መውረድ አልፈልግም። እነሱ በወረዱበት ልክ መውረድ አልፈልግም። አዘቅት ውስጥ ጭቃ ውስጥ ወድቀው ጭቃ ውስጥ ሊጥሉኝ ይፈልጋሉ። የቆሸሸ ነገር ውስጥ ወድቀው የቆሸሸ ነገር ውስጥ እንድንወድቅ ይፈልጋሉ። በመልካም ነገር እኮ ቢሆን መውረዳችን ጥሩ ነበረ። የወረድነው ግን ለክፋት ነው የወረድነው፣ ለጥላቻ ነው የወረድነው። በጭቃ ተለውሶ ጭቃ እንድንለወስ ይፈልጋል። ስጸልይ እንደውም ጌታ ያለኝ ይህን ነበረ። ብዙዎች ወርደው በጭቃው በአዘቅት ውስጥ በጭቃ ውስጥ ተውጠዋል። ነገር ግን ሰውን አውጣኛ ነው የሚሉት ያለውን በጭቃ ያልተለወሰውን ሰው መልሰው እዛ አዘቅት ውስጥ ሊከቱት
አላችሁ ስም አላችሁ ግን የሞታችሁ የተሰጣችሁ የክርስቶስ መልእክተኞች ሆናችሁ የማሳረቅን ቃል ተሰጣችሁ የማሳረቅን አገልግሎት ተሰጣችሁ ትታችሁት እሱን አጀንዳ ትታችሁት በመድራዊ ዘረኝነት ውስጥ በጥላቻ ውስጥ በክፋት ውስጥ ስለበደላችሁ ጩህ ይያልኩ አይደለም በደለኞች ግፈኞች ለበደለኞች የሚያደርሱትን ግፍ በእግዚአብሔር ፊት እንጮሃለን እሱን አይደለም ይያልኩ ያለሁት ክፉ ዘር የምትዘሩ ሰዎች ክፉ ክፉ ጥላቻን የምትዘሩ ሰዎች ይቅር አለ ማለትን የምትዘሩ ሰዎች እንደ እግዚአብሔር መልእክተኛ እኔ ክርስቶስ መልእክተኛ እንደመሆኔ መልእክት ልንገራችሁ እናንተ የክርስቶስ መልእክተኞች ናችሁ እንጂ ብንራዊ ክፋትና አመጽን ያደረጋችሁ የዳብሎስ ባሪያ አትሁኑ ዳግሜ ነግራችኋለሁ የዳብሎስ ባሪያ አትሁኑ በጥላቻ ተቀምጣችሁ በክፋት ተቀምጣችሁ ግደለው ቁረጠው ፍለጠው ይያልክ አንተ የክርስቶስ መልእክተኛ አይደለም ከሰማይ መንግስት ውስጥ መልእክት ግደል ፍለጥ አይልም ይሄ ምን አይነት መንፈስ እንደሆነ ታውቃላችሁ የዲያብሎስ መንፈስ ነው ጌታ ኢየሱስ የጠፋውን የሚያድን እንጂ የጠፋውን ሰው መልስ አጥፋው የሚል አምላክ አይደለም ነግራችኋለሁ የሞተና የጠፋውን ትውልድን አጥፋት ላለ ተቀምጠ ስንቴ ሸጣችሁት ስንቴ መስቀሉን የመስቀሉን ስራን ከንቱ አደረጋችሁት አይበቃችሁም አይበቃችሁ እስቲ በቅንነት ልብ እኔ እንደ እግዚአብሔር መልእክተኛ እኔ እንደ እግዚአብሔር አሳራቂ ቃል አለኝ ከክርስቶስ ጋር ታረቁ ብዬ ከእግዚአብሔር ጋር ታረቁ ብዬ የእርቅን አገልግሎት የሚያገለግል ሰው አገኘ ሆንን አባት አገኘ ሆንን እናት አገኘ ሆንን እህት አገኘ ወይ ወንድም አገኘ ሆን ወይ ታረቁ ብሎ የሚያስታርቅ እንደራችሁ ዛሬ ቆሶ ሲታላ ቆም ያሳረቀም የለም በተጣላው ሰዎች መካከል ውስጥ እኮ ጠብን የሚዘሩ ሰዎች እኮ ናቸው የሞሉት እስቲ እርቅን አርጉ የሚል የለም እስቲ ታረቁ የሚል የለም አመመን በእውነት አመመን እኔ ከልጅነቴ ጀምሮ በእግዚአብሔር ቤት ኖሬ አለሁኝ አሁን ግን የማየው ከወንጌሉ የራቀ ነገር ነው የማየው የእግዚአብሔር ቤት መሪዎች ተሆነው በአንድ ወገን ወግነው የተቀመጡት ሰማያዊውን ነገር እኮ ወግነው ቢቀመጡ አሜን ብለን በተቀበልን ስንሰባሰብ በዘር ነው የምንሰባሰበው ጨክኝ ልንገራችሁ ጫን ያለውን ነገር ልንገራችሁ አምልኮ ስፍራችንን እንመልከተው የብሔር ሆኗል የብሔር ሆኗል ምድራዊውን ነገር ነው የምናስበው ጌታ ኢየሱስ ክርስቶስ የከፈለው በመስቀል ላይ እኮ የነበረውን ያንን የጥልን ግርግዳ ነው ያፈረሰው አህዛብና አይሁድ እኮ ፈጽሞ የማይገናኙትን እኮ ነው እግዚአብሔር በልጁ አማካኝነት ታርቆ ያንን የጥል ግርግዳ ክርስቶስ ያፈረሰልን ባራ የለም ጨዋ የለም ሲልህ እኮ ዛሬ ወንድ የለም ሴት የለም ሲልህ እኮ ያንን ልዩነት የሚያጠፋ የመስቀሉ ስራ ነው የማሳረቁ ስራ ነው ለዚህ ነው ልጅ የእግዚአብሔር መልእክተኛ አንተ አስታራቂ ነህ እኮ ቃል የለኝም እንዳትል ቃልን ሰጥቷል ምንድነው የምናገረው ብለን እንዳትል ከእግዚአብሔር ጋር ታረቁ ብለን መስበክበትን ወንጌልን መስበክ አቁመ በጣም የሚገርመኝ አንድ ሰው በጣም ማቀው ሰው ወንጌልን ሲሰብክ በጣም ምናፍቀው መስማት ምናፍቀው ሰው ባንድ በሄሩ ተጠቅልሎ ገብቶ ያ የሚናገረው ወንጌል የለም አሁን ስለ ዘሩ ነው የሚያወራው ስላለው ስለሱ በሄር ነው የሚያወራው የጣልከው ዳብሎስ እኮ ነው የመልካሙን ነገር ያስጣለን ባሪያ ያደረገን ነው ከእግዚአብሔር መልእክተኝነት ወጥተን የዳብሎስ ባሪያዎች እየሆንን ነው አገልግሎቶቻችን የማስታረቅ አገልግሎት ነው የማጣላት አይደለም አንተ የእግዚአብሔር መልእክተኛ ነህ አንቺ የእግዚአብሔር መልእክተኛ ነሽ ታረቁልቲ ስንት የሚሞት ትውልድ አለን ስንት የሚጠፋ ዘመድ አለን ክርስቶስን ገና ያላወቁ እኮ ብዙዎች አሉን ኑልን ብለን እኮ ምናስታርቅበት ከእግዚአብሔር ጋር ታረቁ ብለን የምንሰብክበት እኮ ወንጌል እኮ ወንጌላችን እኮ ገና አልተሰበከም ኢየሱስ እኮ ገና አልተነገረም
ለምንድነው መልክተኛነታችንን ረስተነው ሌላ ነገር ይሆን ነው? አትስበኩ መልክተኛነታችን አቆሙ ግን ጥላችን አትናገሩብን ክፉ ዘርን አትዝሩብን ለልጆቻችን ክፉ ዘርን አታስቀምጡ ዝም ብላችሁ ለፉ መናገር ካቃታችሁ ለክርስቶስ መናገር ካቃታችሁ በቃ ዝም ባሉ ኢየሱስን አታሰድቡት አምላካችንን አታሰድቡት በቀራኔው ላይ የሞተውን ኢየሱስን ስራውን ዋጋ አትንሱት የመስቀሉን ስራ ዋጋ አትንሱት ኢየሱስ ዛሬም ያው ነው ዛሬም ያው ነው እሱ ለላሳርቀን በመስቀል ላይ የከፈለውን ዋጋ የደሙን ዋጋ ከንቱ አታድርጉት አታድርጉት ከሰማኸኝ ቃላለን ቃላለን መልክተኛ ቃል ይሰጠዋል መልክተኛ መልክተኛ ነኝ ብሎ የሚናገር ከሆነ ቃላለው ላኪው እግዚአብሔር ነው ያደረገው እግዚአብሔር ስለሆነ እግዚአብሔር ሲያደርግ ደግሞ ባዶን አለ መልክተኛ ሁን ብሎ የሚልክ ንገር ቃል ሰጥቶ ነው ለትውልድ ለትውልድ ለምናስተላልፈው መልክት ሰጥቶ ነው መልክተኛ ያደረገን ውሉ ጠፍቶባችሁ ግራ ተጋብታችሁ ትውልድን ግራ አታጋቡ ኢየሱስን መስበክ ካልቻላችሁ በቃ ዝም ብላችሁ ተቀመጡ ስለሆነ ዘር እያነሳችሁ ጠብን አትዝሩ የሌለ ታሪክ እየፈጠራችሁ በትውልድ መካከል እሳት አትጫሩ የነደደውን እሳት ከማጥፋት ይልቅ በነደደው እሳት ላይ ሌላ እሳት የምትጨምሩ ተመልከቱ የምታደርጉትን ነገር የሚያነጽ ቃል አይደለም የምታወጡት የሚያፈርስ ቃል ነው የምታወጡት እናንተ በምቾት ስፍራ ተቀምጣችሁ ማለት ነው ምድራዊ ምቾት ውስጥ ተቀምጣችሁ በሰማዩማ አይደላችሁም በመንፈሳዊማ ምቾት ስፍራ አይደለም ጭቃ ውስጥ ወድቃችኋል የቆሸሸ ነገር ውስጥ ናችሁ ያላችሁት አልወጣችሁም አልነጻችሁም አልተቀደሳችሁም ለእግዚአብሔር መልክተኛ አልሆናችሁለትም የረከሰ ነገር ውስጥ ተቀምጣችሁ ትውልድን አታርክሱ አታርክሱ ለእግዚአብሔር መልክተኛ መሆን ካቃታችሁ ዝም ብላችሁ ውጡ ስሙን አታሰድቡ የማሳረቅ አገልግሎት ተሰጥቶኛል ካል የሚያሰራርቁ ብፁዓን ናቸው እነሱ የእግዚአብሔር ልጆች ይባላሉ የሚያሰራርቁ ሁልጊዜ ሰዎች ይጠቅሳሉ ይሄ መጨረሻው ዘመን ነው በጣም የሚገርመኝ ጢሞቴዎስ ለሲናገር እርቅን የማይሰሙ ይላል እርቅን የማይቀበሉ ታረቁ የሚባሉትን እርቅን የማይሉ እነሱ በከፋው በመጨረሻው ዘመን ውስጥ እርቅን የማይቀበሉ ሰዎች እንዳሉ ለካ ታረቁ የሚሉ ሰዎች አሉ። እነማን ናቸው ስትሉ ከእግዚአብሔር ጋር የታረቁ የእርቅ የማሳረቅን ቃል የተሰጣቸው የእግዚአብሔር መልክተኞች የሆኑ ሰዎች አሉ። ታረቁ ብሎ የሚያሳርቁ እርቅን ከማይሰሙ ሰዎች መካከል ሆናችኋል። ታረቁም አትሉም ለነገሩ ጠብን እየዘራችሁ እንድታረቁ ትላላችሁ። ሰው እንዳይታረቅ እኮ ነው፣ ትውልድ እንዳይታረቅ እኮ ነው፣ አንዱ ካንዱ ጋር እንዳይታረቅ እኮ ነው የምታረጉት። በማወቅም ባለማወቅም እያነሳችሁ የምትለጥፉትን እያነሳችሁ ሼር እያደረጋችሁ ለትውልድ የምታስተላልፉትን ተመልከቱ። እውነት የሚያንጽ ነው የሚያንጽ ነው። ያዕቆብ እኮ የተናገረው እውነት ነው። ከአንደበቶቹ የሚወጡ ቃል የፍጥረትን ሩጫ ይገታል አለ። የፍጥረት ሩጫ ማለት ምን እንደሆነ ሳቀላችሁ ይሄን በአለም ላይ ያለውን እንቅስቃሴ ሁሉ የሚገታ ነው። ከአንደበቶቻችን የምናወጣቸው ቃል እሳት ነው አለ። እሳት ነው ላምብላችሁ ወንድሞቼ ከእናንተ ብዙዎች አስተማሪ አይሆኑ፣ ምክንያቱም እኛ አስተማሪዎች የሆነ የባሰ ፍርድን እንደምንቀበል ታውቃላችሁ። ሁላችሁን በብዙ ነገር እንሰብካለን። በንግግር የማይሰናክል ማንም ሰው ቢኖር እርሱ ሰውነቱን ሁሉ መቆጣጠር የሚችል ፍጹም ሰው ነው ካለ በኋላ ፈረሶች እንዲታዘዙልን ልጓም ባፋችን ስናስገባ መላ ሰውነታቸውን መምራት እንችላለን። ወይም መርከቦችን ተመልከቱ። ምንም እንኳን እጅግ ትልቅና በኃይለኛ ንፋስ የሚነዱ ቢሆኑ የመርከብ ነጂ በትንሽ መሪ ወደሚፈልገው አቅጣጫ ይመራቸዋል። እንግዲህ አለ ምላስ ትንሽ የሰውነት ክፍል ሆና ሳለ
በተላላቅ ነገሮች ትኩራራለች። ትልቅን ጫካ በትንሽ እሳት እንዴት እንደምታቃጥል እንደሚጠፋ አስተውሉ። ምላስም እንደ እሳት ናት። በሰውነት ክፍሎቻችን መካከል የምትገኝ የክፋት ዓለም ናት። ሰውነትን ሁሉ ታረክሳለች፣ ደግሞም የፍጥረትን ሩጫ ታቃጥላለች። ራሷን በገሃነም ትቃጠላለች። እቺ ክፉ ክፉ የምትናገር ምላስ፣ ጠብን ጠብን የምትዘራ ምላስ፣ ትውልድ የትውልድን ሩጫ ፍጥነት የምትገታ የምትይዝ ምላስ፣ እሷ ማለፏ ብቻ አይደለም በገሃነም ትቃጠላለች አለ። ምን አድርጋ? ሩጫን ሁሉ እያቃጠለች የምታረክስ፣ የፍጥረትን ሩጫ የምታረክስ፣ ሰውነትን ሁሉ የምታረክስ። እንደዚህ አይነት ንግግር ከምላሳችሁ የምታወጣ፣ አንደበቶቻችሁን ያልቀደሳችሁ በንግግሮቻችሁ ሰውን የሰውን ሰውነት የምታረክሱ፣ የክርስቶስን መቅደስ የምታረክሱ፣ አልፎ ተርፎ እኮ የፍጥረትን ሩጫ ሁሉ የምትገቱ፣ ፍጻሜያችሁን ይነግራችኋል። በራሷ በገሃነም ትቃጠላለች። ወደ ገሃነም ነው ፍጻሜዋ። ስለዚህ የማሳረቅን አገልግሎት ተሰጥቶ ከሆነ አንደበትን ግታው። የማሳረቅ እንጂ የይቅር ባይነት እንጂ የምህረት እንጂ የበጎነት እንጂ የጠብንና ይህን ክፋትን የምታደርግበት ነገር አልተሰጠም፣ አልተሰጠም። በዚህ ጨርሳለሁኝ። መልእክት ይሄ ነው። እናንተ የእግዚአብሔር ልጆች የተባላችሁ የምታስተራርቁ አስታራቂዎች ናችሁ። ከእግዚአብሔር ጋር በልጁ በኢየሱስ ክርስቶስ የታረቃችሁ ሰዎች የማስታረቅን አገልግሎት ተሰጥቶናል። የማስታረቅን ቃል ሰጥቶናል። እኛ እንደ እግዚአብሔር መልእክተኞች፣ እንደ የእግዚአብሔር መልእክተኞች ሆነን ስለ ክርስቶስ ከእግዚአብሔር ጋር ታረቁ ብለን የምንለምን ሰዎች ነን። ሰዎችን የምናጣላ አይደለንም። ሰዎችን የምናባላ አይደለንም። ሰዎችን የምናናክስ አይደለንም። ነገር ግን ታረቁ ብለን ከእግዚአብሔር ጋርም ከሰው ጋርም የምናስታርቅ ሰዎች ነን። ይህንን የማስታረቅ አገልግሎት አንሱት። መልእክተኛ ከሆናችሁ ክፉ ዘር አትዝሩ። መልእክት ይሄ ነው። እግዚአብሔር አምላክ ይባርካችሁ፣ ጸጋ ይብዛላችሁ። ከተባረካችሁ በሼር አድርጉት፣ ትውልድ ይስማው። ብዙዎች እየጠፉ ስላለ፣ ብዙዎች በሀዘን ውስጥ ነው ያሉት፣ ብዙዎች በለቅሶ ውስጥ ነው ያሉት። ከሚሰሙትና ከሚያዩት የተነሳ ከእግዚአብሔር ጋር የተጣላ ትውልድ ብዙ ነው ያለ። በጣም ብዙ ከእግዚአብሔር ጋር የተጣላ ትውልድ አለን። በእውነት ነው የምላችሁ፣ በጣም ብዙ ሰው ከእግዚአብሔር ጋር ተጣልቷል። የምናስታርቅ ሰዎች ነው፣ የምናስታርቅ ሰዎች ነው፣ መልእክተኞች ነው። ቃል አለን፣ ታርቆ የምንልበት ቃል አለን። ይሄ ቃል ደግሞ የማይሻር ቃል ነው። ይሄ ቃል የማይለወጥ ቃል ነው። በዚህ ቃል እንድትነሱ እፈልጋለሁ። እግዚአብሔር ጸጋ ከሁላችሁ ጋር ይሁን። መልካም አይምሮሉ በሚያልፍ በእግዚአብሔር ሰላም ተጠብቄ ኖራለሁ፣ ልቤ አይሰጋም። ተጠብቄ ኖራለሁ በእግዚአብሔር ሰላም፣ ነገ ምን ይሁን ምን ይመጣ ብዬ ልቤ አይሰጋም። ተጠብቄ ኖራለሁ በእግዚአብሔር ሰላም፣ ተጠብቄ ኖራለሁ ልቤ አይሰጋም። በእግዚአብሔር ውለት በቃሉ ተስፋ ተማመናለን። ጨለማ ባንተ ዘንድ ከቶ አይጨልምም፣ የመልካምነት ገና ላለቀ መለዋ
መቀያየ የለለብ የሰላም አባ ልቤ አንተ ስላመነ ሆነልኝ መለዋወጥ መቀያየ የለለብ የሰላም አባ ልቤ አንተ ስላመነ ሆነልኝ የሰላም አባት የፍጥረት ገዢ ምድርና ሞላዋን ይዟታል እጅ በፈቃድ በእውቀት የምትመራ በፍቅር ብዛት በየማለዳ የምረት የኔ ህይወት በፈቃድ በእውቀት የምትመራ በፍቅር ብዛት በየማለዳ የምረት የኔ ህይወት አይሰጋም አልፈራም በእግዚአብሔር ውለት በቃሉ ተስፋ ተማመና በምሰማው ዜና ልቤ እንዳይርቅ በውስጤ በመንፈሴ ባስቀመጥከው በመንፈስህ ሐሴት አድርጋለሁ ትንፍቴ ነህ በውስጤ በመንፈሴ ባስቀመጥከው በመንፈስህ ሐሴት አድርጋለሁ ትንግቴነ አይምሮን ሁሉ በሚያልፍ በእግዚአብሔር ሰላም ተጠብቄ ኖራለሁ ልቤ አይሰጋም ተጠብቄ ኖራለሁ በእግዚአብሔር ሰላም ነገ ምን ይሁን ምን ይመጣ ብዬ ልቤ አይሰጋም ተጠብቄ ኖራለሁ በእግዚአብሔር ሰላም ተጠብቄ ኖራለሁ ልቤ አይሰጋ